ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤና የቀድሞው ከንቲባ ኢንጂነር ታከለው ማዛሬ አንድ ላይ ውለዋል። ወይዘሮ አዳነች እሱ ማለትም ኢንጂነር ታከለ ጀመረውን እኛ አስቀጥለናል ሲሉ ተደምጠዋል። ምን ማለታቸው ይሆን ምላሹን ይዘናል። በኢትዮጵያ ጀለጅ በመያዝ የተቃውሞ ሰልፍ ሊካሄድ መሆኑ ተሰምቷል። የተቃውሞ ሰልፉ ምንን ምክንያት ያደረገ ነው በዝርዝር እንመለስበታለን። በአማራ ክልል ከክልሉ ውጪ የተፈናቀሉ ዜጎችን መልሶ ለማቋቋም የሚደረገው ጥረት ትርጉም ባለው መንገድ አልተሰራም ሲሉ አንድ ባለስልጣን ያወጡት መረጃ እናገራቸዋለን። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን እናልብሳት የሚል ጥሪ አቀረቡ። ጠቅላይ ሚኒስትሩ ኢትዮጵያና ልብሳት ያሉት ምንድነው የምንነግራችሁ ይሆናል። በትግራይ ክልል ያለው ሁኔታ ዘግናኝ ነው ሲሉ ዶክተር ቴዎድሮስ ተደምጠዋል። ዝርዝሩን ይዘናል። አቃቤ ግፈርት ከህዋት ጋር ያለውን ግንኙነት በተመለከተ ያደረኩ ነው ያለውን ነገር ቁልም ብሏል። ምን ያደረገ ይሆን የሚለውን ነግራችኋለን። ውድ ታዳሚያን ከላይ ሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩ እናመሰግናለን። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮና የተባበሩት መንግስታት ድርጅት በቅርቡ በትግራይ ተፈጽመዋል የተባሉትን ጥሰቶች መመርመር እንደሚጀምሩ የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ ምርመራው በሱዳን ተጠልለው የሚገኙ ኢትዮጵያውያንን ሊጨምር እንደሚችል ነው የገለጸው። ሁለቱ ተቋማት በመጋቢት ወር 2013 ዓ.ም አጋማሽ ከመንግስት የህግ ማስከበር ዘመቻ በኋላ በትግራይ ክልል ተፈጽመዋል የተባለውን የመብት ጥሰት በጋራ ለማጣራት ስምምነት ላይ መድረሳቸው የሚታወስ ነው። ከሁለቱም ወገን ከእያንዳንዳቸው 6 የመርማሪያ ባላትን ያካተተ የባለሙያዎች ቡድን በጥቂት ሳምንታት ውስጥ ወደ ተመረጡ የትግራይ ክልል አካባቢዎች እንደሚያመራ የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ መግለጻቸውንም ሚኒስቴሩ የሪፖርተር ጋዜጣ ዘገባን ዋቢ በማድረግ በትዊተር ገጹ አስፍሯል። የመርማሪ ቡድኑ አባላት ለምርመራ የሚያስፈልጉ የቅድመ መረጃ ማሰባሰብ፣ የቦታ ልየታ፣ የምርመራ ስልቶችን መለየትና የትራንስፖርት ሁኔታዎች ላይ ሲመክሩ መቆየታቸውንም ነው ዋና ኮሚሽነሩ አክለው የገለጹትም። ከ12 የመርማሪ ቡድኑ አባላት በተጨማሪ የህግ የስራ ጾታ የደህንነትና የትርጉም ባለሙያዎችን ጨምሮ የምርመራ ቡድኑ 30 ያክል አባላት ይኖሩታልም ተብሏል። ኢሰመኮና ተመድ በትግራይ ውጊያ ከተቀሰቀሰበት ከጥቅምት 24 ቀን 2013 ዓ.ም ጀምሮ በክልሉ ያለውን የሰብአዊ አያያዝ ሁኔታ በቅርበት ሲከታተሉ እንደነበር መግለጻቸው ይታወሳል። ኢሰመኮ ቀደም ሲል በማይካድራና በአክሱም ከተማ አካሄድኩት ባለው ገለልተኛ ምርመራ በርካታ የሰብአዊ መብት ጥሰቶች መፈጸማቸውን እንዳረጋገጠ ማስታወቁ አይዘነጋም። በመንግስት አነሳሽነት ላለፉት ሁለት ወራት ከፌዴራል ፖሊስ ኮሚሽንና ከፌዴራል ጠቅላይ አቃቤ ሕግ በተውጣጡ አባላት የተቋቋመ የምርመራ ቡድን በትግራይ ክልል የተለያዩ አካባቢዎች ምርመራ እየተካሄደ መሆኑን ምክትል ጠቅላይ አቃቤ ሕግ አቶ ፍቃዱ ጸጋ ግንቦት 2 ቀን 2013 ዓ.ም በሰጡት ጋዜጣዊ መግለጫ ተናግረው ነበር። ጠቅላይ አቃቤ ሕግ የአክሱም ጭፍጨፋን በተመለከተ ይፋ ባደረገው የመጀመሪያ ምዕራፍ የምርመራ ውጤት መሰረት በኤርትራ ወታደሮች በህወሓት ኃይሎችና በመከላከያ ሰራዊት ውጊያ ምክንያት 99 ሰዎች መገደላቸውን ተናግረው እንደነበር ይታወሳል። የኢትዮጵያ ሳምንት ጠቅላይ ሚኒስትር አብይ አህመድ በተገኙበት በወዳጅነት ፓርክ ተከፈተ። ከዛሬ ጀምሮ እስከ ግንቦት 16 የሚቆይ የኢትዮጵያ ሳምንት የተባለ ክልሎችና የከተማ አስተዳደሮች ራሳቸውን የሚያስተዋውቁበት መርሃ ግብር ጠቅላይ ሚኒስትር አብይ አህመድ በተገኙበት በወዳጅነት ፓርክ በዛሬው ዕለት ተከፍቷል። እንደ ኢፕድ ዘገባ በወዳጅነት ፓርክ በተከፈተው በዚህ የኢትዮጵያ ሳምንት ዝግጅት ላይ ሁሉም ክልሎች ባህላቸውንና ማንነታቸውን የሚያሳዩ አውደሬዎችና ያሏቸውን ሀብት ይዘው ይቀርባሉ፣ ያስተዋውቃሉ ተብሏል። በዚሁ ግብር መክፈቻ ላይ የክልል ርዕሰ መስተዳደሮች፣ ሚኒስትሮችና ሌሎች የመንግስት የስራ ኃላፊዎች ተገኝተዋል። ከዝግጅቱ የሚገኘው ገቢ በተለያዩ የአገሪቱ አካባቢዎች ለተፈናቀሉ ዜጎች ማቋቋሚያ እንደሚውልም ተገልጿል። ከዚሁ ጋር በተያያዘ ዜና የኢትዮጵያን ህይወት ከዛፎችና ከጫካ ጋር በጥብቅ የተቆራኘን ያሉት ጠቅላይ ሚኒስትር አብይ አህመድ ዛሬ 2013 የአረንጓዴ አሻራን የችግኝ ተከላ መርሃ ግብር አስጀምረናል ብለዋል። በ2011 የአካባቢውን ብክለትና የአየር ንብረት ለውጥ የሚያስከትላቸውን ችግሮች ለመቅረፍ አስበን የአራት ዓመት እቅድ በማውጣት ያቀረብነው ሀገራዊ ጥሪ አንድ አካል ነው ብለዋል። በጎርፍ መጥለቅለቅ፣ የምግብ ዋስትናን ያለማረጋገጥ፣ አካባቢ ተኮር ግጭቶችና የመሳሰሉ አሉታዊ ሁኔታዎችን የመከላከያ መንገዱ በእጃችን ነው ብለዋል። ለመላው ኢትዮጵያን እናልብሳት ብዬ ጥሪ ያቀርባለው ጥሪው ሀገራችንን አረንጓዴ እናልብስ፣ በክልል በጎሳ በሃይማኖት በጾታ ከመከፋፈል አልፈን ለዚህ ታላቅ ህዝብ በሚመጥን መልኩ ኢትዮጵያችንን በብልጽግናና በክብር በአንድነት የተፈጥሮ ልብሷን እናልብሳት ማለቴ ነው ብለዋል።
ባለፉት 3 አመታት አገሪቱ ከገጠሟት አንኳር ችግሮች አንዱ በተለያዩ አካባቢዎች ዜጎች በማነታቸው ምክንያት ከመኖሪያ ቀያቸው መፈናቀል ነው። በዚህም በርካታ ዜጎች ህይወታቸውን አጥተዋል፣ ተፈናቅለዋል፣ እንዲሁም ንብረታቸው ወድሟል። ለዘመናት የነበረውን የአብሮነት እሴት ከመሸርሸሩም ባለፈ ማህበራዊና ስነ ልቦናዊ ጉዳት በቀላሉ የሚታከም አልሆነም። ዜጎችን ከቀያቸው ማፈናቀል ፈተናው እንደ ሀገር ቢሆንም በአማራ ክልል ላይ የፈጠረው ጫና ግን ከባድ እንደሆነ ተገልጿል። በክልል ውስጥና ከክልል ውጪ በተፈጠሩ የጸጥታ ችግሮች ከ876,000 በላይ ዜጎች ተፈናቅለው በጊዜያዊ መጠለያ ጣቢያዎች ውስጥ ይገኛሉ። ከተፈናቃዮቹ መካከል 565,000 የሚሆኑት ከክልል ውጪ ባሉት የኦሮሚያና የቤንሻንጉል ጉሙዝ ክልሎች በብዛት፣ ደቡብና ትግራይ ክልሎች ደግሞ በከፊል የተፈናቀሉ ናቸው ተብሏል። ለእነዚህ ተፈናቃዮች በየወሩ ከፌዴራል ከክልል መንግስትና ከለጋሽ ማህበራት ከሚሰበሰብ ሀብት አስቸኳይ የምግብና መሰረታዊ ፍላጎቶች ወጪ ይፈጸማል ያሉት የአማራ ክልል አደጋ መከላከል ምግብ ዋስትና ፕሮግራምና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ኮሚሽነር ዘላለም ልጅ አለም ናቸው። ችግሩ ከጊዜ ወደ ጊዜ እየተባባሰና እየጨመረ መምጣቱ ደግሞ ለክልሉ መንግስት ፈተና ሆኖበታል ብለዋል ኮሚሽነሩ በመግለጫቸው። ከቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች ተፈናቅለው በቻግኒ ጊዜያዊ መጠለያ ጣቢያ የሚገኙ ዜጎች ወደ ቀያቸው በአጭር ጊዜ ይመለሳሉ ቢባልም አልተቻለም ነው የተባለው። የተቋቋመው ኮማንድ ፖስት የአካባቢውን ሰላም በአጭር ጊዜ በማረጋገጥ ዜጎችን ወደ መኖሪያ ቀያቸው ይመልሳል የሚል እምነት ነበረን ያሉት ኮሚሽነር ዘላለም ትርጉም ባለው አግባብ ለውጥ ማምጣት ግን አልቻለም ብለዋል። ተፈናቃዮቹ ክረምት ሳይገባ ወደ ቀያቸው ይመለሳሉ ተብሎ በመታሰቡ ምክንያት ለክረምት ወቅት በሚሆን አግባብ የቅድመ ዝግጅት ባለመሰራቱ ተፈናቃዮቹ ለማህበራዊ ምጣኔ ሀብታዊና ስነ ልቦናዊ ችግሮች ተጋልጠዋል ነው የተባለው። ተፈናቃዮቹ ከቀያቸው በመፈናቀላቸው ከደረሰባቸው ጉዳት በላይ በጊዜያዊ መጠለያ ጣቢያዎች በሚደርስባቸው እንግልትና ስቃይ የበለጠ መጎዳታቸውን ነው ኮሚሽነሩ የገለጹትም። እንደ ኮሚሽነር ዘላለም ገለጻ ዜጎችን በዘላቂነት ወደ ቀያቸው ለመመለስ የሚደረገው ጥረት በክልሉ መንግስት ብቻ የሚፈጸም አይደለም ሲሉ መናገራቸውን አሚኮ ዘግቧል። ከክልሉ ውጪ የተፈናቀሉ ዜጎችን መልሶ ለማቋቋም የሚደረገው ጥረት ትርጉም ባለው መንገድ አልተሰራም ነው ያሉት ኮሚሽነር ዘላለም። ምርጫው 2 ቀን መካሄድ የለበትም በሚል ከቀናት በፊት የገባው የአራት ፓርቲዎች ቅሬታ ምርጫ ቦርድ ለወሰነው ውሳኔ አስተዋጽኦ ማድረጉን ፓርቲዎች ገለጹ። የኢትዮጵያ ብሔራዊ ምርጫ ቦርድ ያጠቃላይ ምርጫና አዲስ አበባ ድሬዳዋ ከተማ አስተዳደሮች የምርጫ ቀን 2 ቀን እንደሚካሄድ ከወሰነበት ቀን አንስቶ በርካታ ተቃውሞዎች ተደምጠዋል። ተቃውሞ ካሰሙ አካላት መካከልም የተፎካካሪ ፓርቲዎች ተጠቃሽ ናቸው። ፓርቲዎች የአንድ ብሔር ተወላጅ 2 ጊዜ ይመረጣሉ፣ በህገወጥ መንገድም የነዋሪነት መታወቂያ እየታደለ በመሆኑ ችግሩን ያባብሳል ሳል የሚሉ ቅሬታዎችን ሲያሰሙ ቆይተዋል። ቦርዱም በርካታ ውይይቶችን ያደረገ ቢሆንም በውሳኔው እንደጸና ቆይቶ ነበርም። ከቀናት በፊትም የባልደራስ ለእውነተኛ ዲሞክራሲ፣ እናት፣ አብን፣ መኢአድ ፓርቲዎች በጋራ በመሆን ተቃውሟቸውን የሚገልጽ ደብዳቤ ለቦርዱ ማስገባታቸውን ገልጸዋል። ይህ ደብዳቤም ባሳለፍነው ቅዳሜ ቦርዱ ለሻረው የሁለት ቀን የምርጫ ጉዳይ አስተዋጽኦ ማድረጉን የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ ለአህዱ ተናግረዋል። የእናት ፓርቲ ሊቀመንበር ዶክተር ሰይፈ ስላሴ አያሌው በበኩላቸው በአራት ፓርቲዎች የገባው ቅሬታን ቦርዱ እንደ ባለድርሻ አካላት ተመልክቶን የወሰነው ነው ብለን አናምንም ብለዋል። ውሳኔው ዘግይቷል፣ በርካታ ውይይቶች ከተደረጉ በኋላ ነው ቦርዱ የወሰነው በሚል በተለያዩ አካላት የሚነሱ ሀሳቦች ቢኖሩም ዋናው ጉዳያችን መሆን ያለበት ቀኑ ወደ አንድ ቀን መምጣቱ ነው ብለዋል። ዶክተር በቃሉ በበኩላቸው ቦርዱ የተለያዩ ማራዘሚያዎችን በተለያዩ ጊዜያት መወሰኑ ስራዎች ከአቅሙ በላይ እንደሆኑበትና ሳያቅድ ውሳኔዎችን እንደሚያሳልፍ ማሳያ ነው ብለዋል። በትግራይ ክልል ያለው ሁኔታ ዘግናኝ ነው ሲሉ ዶክተር ቴዎድሮስ አድሃኖም ተናገሩ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በሰሜን ኢትዮጵያ ትግራይ ክልል ያለው ግጭት ያስከተለው ቀውስ ዘግናኝ ነው ሲሉ ተናግረዋል። ከምግብ እጥረት ጋር በተያያዘ ዜጎች በረሃብ እየሞቱ ይገኛሉ ሲሉም አሳውቀዋል። የጤና ተቋማት ላይ ያጋጠመውን ውድመቶች በመተቸት በሴቶች ላይ ወሲባዊ ጥቃት መስፋፋት ስለመኖሩም ተናግረዋል። 5 ሚሊዮን የሚጠጉ ዜጎች ድጋፍ እንደሚያሻቸው የገለጹት ዶክተር ቴዎድሮስ ከባድና አጣዳፊ የተመጣጠነ ምግብ እጥረት እየተስፋፋ መምጣቱን በጄኔቫ በሰጡት ጋዜጣዊ መግለጫ ይፋ አድርገዋል።
እጅ ለእጅ በመያያዝ የተቃውሞ ሰልፍ ሊካሄድ ነው ተባለ። የፊታችን አርብ ግንቦት 13 2013 ዓ.ም ተመረተ የኢትዮጵያ ሉዓላዊነትና አንድነት ለመሸርሸር እየሰሩ በሚገኙት አሜሪካ ኤምባሲ፣ እንግሊዝ ኤምባሲ፣ ግብጽ ኤምባሲ፣ ሱዳን ኤምባሲና የአውሮፓ ህብረት የተቃውሞ ሰልፎች ይደረጋሉ ተብሏል። ኢትዮጵያንም በአንድነታችንና በሉዓላዊነታችን ላይ የሚመጡብንን ማናቸውንም ኃይሎች አንታገስም ብለው ድምጻቸውን ያሰማሉ። ከዚህ በተጨማሪም ከተለያዩ የህብረተሰብ ክፍሎች የተሰበሰቡ ፊርማዎችም በተወካዮች አማካኝነት ይቀርባሉ ተብሏል። በአንጻሩ ኢትዮጵያና ኢትዮጵያውያንን ደግፈው ከጎናችን ለቆሙት የቻይና ኤምባሲ፣ የራሽያ ኤምባሲና አፍሪካ ህብረት የምስጋና መልእክቶች ይተላለፋሉ ተብሏል። ስለሆነም ሁሉም ኢትዮጵያዊ ይህንን ጥሪ በመቀበል በተቃውሞና በድጋፍ ሰልፎቹ ላይ የኮቪድ ፕሮቶኮልን በመጠበቅ እንዲሳተፉ ጥሪ ቀርቧል። የውጭ ጣልቃ ገቦችን እንቃወማለን፣ የህዳሴ ግድባችን ለፍጻሜ እናደርሳለን፣ መንግስትና የሚመለከታቸው አካላት ሁሉ ምርጫው በፍትሐዊና በሰላም እንዲጠናቀቅ እንጠይቃለን የሚሉ መልእክቶች የሚተላለፉበት በመላው ኢትዮጵያ ብሔራዊ ክብር በህብር በሚል መሪ ቃል ሁሉም ኢትዮጵያ እጅ ለእጅ በመያያዝ በመቆም ድምፁን ያሰማል ተብሏል። መረጃው የጋዜጠኛ ዋልተ ንጉሥ ዘሸገር ነው። አቃቤ ግፈርት ከህወሓት ጋር ያለውን ግንኙነት እያጣራው ነው አለ። የፌዴራል ጠቅላይ አቃቤ ግፈርት የተባለውን ኩባንያ በባለቤትነት ከሳምንታት በፊት በአሸባሪነት ከተሰየመ ህወሓት ጋር ግንኙነት እንዳለውና እንደሌለው እያጣራ እንደሆነ አስታውቋል። የመሰቡ ሲሚንቶ ፋብሪካ፣ የመስፍን ኢንዱስትሪያል ተሽከርካሪዎች መገጣጠሚያ፣ ጉና የንግድ ስራዎች ኩባንያ፣ ሱር ኮንስትራክሽን ኩባንያ፣ ትራንስ ኢትዮጵያን ጨምሮ የተለያዩ ግዙፍ የንግድ ድርጅቶችን በውስጡ አቅፎ የያዘው ግፈርት አዲስ አበባን ጨምሮ በትግራይና በሌሎች የሀገሪቱ ክፍሎች በንግድ ስራ መሰማ ራቱ ይታወቃል። በታህሳስ 2013 ዓ.ም ተመረተ ይፈርት በጥቂት የህወሓት አባላት ተይዞ እንደነበር በመጥቀስ የክልሉ ጊዜያዊ አስተዳደር ከፍተኛ አመራሮች በስሩ ያሉ ድርጅቶች በባላደራ እንዲመሩ በማድረግ ለፍርድ ቤት ውሳኔ ማቅረቡን የክልሉ የብልጽግና ፓርቲ አመራርና የአሁኑ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ ከጥቂት ወራት በፊት ለጋዜጠኞች መግለጻቸው ይታወሳል። ይሁን እንጂ የሽብር ወንጀልን ለመቆጣጠርና ለመከላከል በ2012 ዓ.ም ተመረተ የወጣው አዋጅ ቁጥር 1176 አንድ በአሸባሪነት የተሰየመ ድርጅት ንብረት በፍርድ ቤት ትዕዛዝ እንደሚወረስ ይደነግጋል። በርካታ ግዙፍ የንግድ ተቋማትን በአንድ ጥላ ስር የያዘውን ኤፈርት ያንቀሳቅሳል የሚባልለት ህወሓት ከሁለት ሳምንታት በፊት በሚኒስትሮች ምክር ቤት አቅራቢነት የህዝብ ተወካዮች ምክር ቤት በአሸባሪነት እንዲሰየም በአንድ ድምፅ ታቅቦ በሙሉ ድምፅ ማጽደቁ ይታወሳል። ሪፖርተር ለፌዴራል ምክትል ጠቅላይ አቃቤ አቶ ፍቃዱ ጸጋ አቀረብኩ ባለው ጥያቄ አሁን ንብረትነቱ የማን እንደሆነ ለማጣራት በአቃቤ ሀብት ማስመለስ ዳይሬክተር በኩል የምርመራ ስራ እየተካሄደበት ነው ሲል ምላሽ ሰጥተዋል። ተቋሙ የህወሓት ከሆነ ይወረሳል፣ ነገር ግን አሁን ባለው ሁኔታ የኤፈርትን የባለቤትነት ጥያቄ ይህ ነው ብሎ መመለስ አይቻልም ሲሉ ምክትል ጠቅላይ አቃቤ ህጉ ገልጸዋል። ምርመራው ተጠናቆ ይወረስ ከተባለ ቀጥታ አዋጁ በተጠቀሰበት አግባብ እንዳለ የሚወረስ ሳይሆን የፍትሐ ብሔር ህጉን ተከትሎ በፍርድ ቤት ክርክር ተደርጎበት የክልሉ ሀብት ሊሆን እንደሚችል አክለው ተናግረዋል። ምክትል ከንቲባ አዳነች አበቤ ከቀድሞ ምክትል ከንቲባ ኢንጂነር ታከለ ኡማ ጋር በመሆን የ1.5 ኪሎ ሜትር ርዝመት ያለውን ታላቁ ቤተ መጽሐፍ ግንባታና የመዘጋጃ ቤት እድሳትን ጎብኝተዋል። ምክትል ከንቲባዋ ከጉብኝቱ መልስ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት እሱ ማለትም ኢንጂነር ታከለ የጀመረውን እኛ አስቀጥለናል፣ ሁሌም ሀገር በመሪዎች ቅብብሎች መልካም ጅማሬዎችን በማስቀጠልና ጎደሎዎችን በመሙላት ትገነባለች ብለዋል። የማዕድንና ነዳጅ ሚኒስትር እና የቀድሞ ምክትል ከንቲባ ኢንጂነር ታከለ ኡማ በበኩላቸው ያለ እረፍትና በከፍተኛ ልፋት የተሰራ ስራን ውጤት ማየት ልዩ ደስታን ይሰጣል። በዛሬው ዕለትም የማዘጋጃ ቤት መልሶ እድሳትና ግዙፉን ሸገር ቤተ መጽሐፍ እየተሰሩ ያሉ ፕሮጀክቶች የደረሱበትን ደረጃ እጅግ የሚያስደንቅ ነው ብለዋል። ስራውን በከፍተኛ ብቃትና ያለ እረፍት ላከናወኑት አመራሮችና ባለሙያዎች ያላቸውን አክብሮትም ገልጸዋል።